የፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ፣ ክቡር የፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ፣ ክቡር የፌዴሪ ምክትል ጠቅላይ ሚኒስትር ዶክተር አቶ ደመቀ መኮንን፣ የተከበራችሁ ሚኒስትሮች፣ ጀነራል መኮንኖች፣ እንዲሁም ጥሪ የተደረገላችሁ እንግዶች፣ በመጀመሪያ ለተሰጠኝ ሽልማትና ክብር ምስጋናዬን ያቀረብኩ፣ ሽልማቱ ለሕገ መንግስታዊ ስርዓቱና ለሕዝቡ ብቻ የሚያገለግል መሆኑ በተግባር ላሳየ ለመላው የፌዴሪ መከላከያ ሰራዊት እና አመራር አባላት የመንግስትና የህዝብ እውቅና ነው። ስለሆነም ለእውቅናው እጅግ የላቀ ምስጋናዬን አቀርባለሁ። ባለፉት ዓመታት የመከላከያ ሰራዊቱ ወይም ተቋማችን ለተሰጠውና ለሚሰጠው ተልእኮ ብቁና የተዘጋጀ እንዲሆን ቀጣይነት የነበራቸው ሰፋፊና በርካታ የአቅም ግንባታ ስራዎች ሲሰሩ ቆይተዋል። የመከላከያ ኃይላችን የማድረግ ችሎታ አሳድጓል። በየደረጃው በርካታ መሪዎች መፍጠር ተችለዋል። ሰራዊታችንን አንድነቱንና ህዝባዊ ባህሪውን አጠናክረዋል። በተሰማራው ሁሉ የተሰጠውን ግዳጅ በላቀ ውጤትና በድል መፈጸም የሚችል ሆነዋል። ከድህነት ለመውጣት እየታገለች ባለች ሀገር የተገኘ የሀገር ሀብትን ቅድሚያ ለልማት እና ለማህበራዊ እድገትና ብልጽግና አድርጋ በምትንቀሳቀስ ሀገር የተገነባው የመከላከያ ኃይላችን ትልቅ ኢኮኖሚ ያላቸው ሀገሮች የሚያደንቁትና የሚመኙት መሆን የቻለ ሲሆን በሰላም ማስከበር ግዳጆችም የሚወደድና ተመራጭ ኃይል መሆን ችለዋል። ክቡር የፌዴሪ ፕሬዚዳንት፣ ክቡር የፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ኩራትና ኩራት፣ የመከላከያ ኃይላችን ከህዝብ ተነጥሎ የማይኖር ከመላው የኢትዮጵያ ህዝቦች አብራኩ የወጣ የህዝቦች ክብርና ባህል የሚያውቅ የህዝቦች ጥቅም የሚያስቀድም ሀገራችንን ኢትዮጵያ የተረጋጋ ሰላም እንዲኖራት የህዝቦች ሉዓላዊነት ከማንኛውም ጥቃት የሚከላከልና መስዋዕት እየሆነ ያለና ለዚህ ተልእኮ መስዋዕት መሆን ክብር ነው ብሎ የሚያምን ነው። በህዝባዊነቱ በጀግንነቱ የታመነለት ሰራዊት ነው። ይህ እንደተጠበቀ ሆኖ በግዳጅ አፈጻጸም ስህተቶች ሊፈጽም ይችላል። ስህተቶች ሲፈጽምም አግባብነት ባለው መንገድ እንዲያስተካክል ማድረግ በህገ መንግስታችን መርህ መሰረት ከህግ በላይ የሚሆን የማይጠየቅ ሰው እንደሌለ ሁሉ በህግ መጠየቅ ያለበት በህግ እንዲጠየቅ ማድረግ ይገባል። ከዚህ ውጭ ሰራዊቱ እንዲዳከም፣ ሀገራችን ሰላም እንዲኖራትና በጸረ ድህነት ትግሉ እንዳናሸንፍ ለማይፈልጉ ኃይሎች አሳልፎ መስጠት ተገቢ አይደለም። ስለሆነም ሰራዊቱ የመላው ኢትዮጵያ ህዝቦችና የሀገር አለኝታ ነው። አንድነቱና ጥንካሬውን እንዲሸረሸር ብሎም እንዲጠፋ ከሚፈልጉ ኃይሎች እንጠብቀው፣ እንንከባከበው። እኛ ሳናከብረው ሌላው ሊያከብረውና ሊጠብቀው አይችልም። ክቡራትና ክቡራን፣ የመከላከያ ኃይላችን በማቋቋሚያ አዋጅ መሰረት የኢትዮጵያ ህዝቦች መምሰል የቻለ ለህገ መንግስታዊ ስርዓቱና ለህዝቡ ብቻ የሚያገለግል የተሰጠውን የህገ መንግስታዊ ተልእኮ ጠንቅቆ የሚያውቅና የሚረዳ የህዝብ አለኝታ የሆነ ኃይል ነው። ካለ የመንግስትና የህዝብ ድጋፍ የትም አይደርስም፣ የትም መድረስ አይችልም። ስለሆነም ቀጣይ የሆነ ድጋፍ ያስፈልገዋል። ከተልእኮውና ከባህሪው ተጣጥሞ ከዘመኑ ጋር የበለጠ እንዲዘምን ማድረግ ያስፈልጋል። የኢትዮጵያ ህዝቦች ምርጥ ልጆቻቸው በመላክ ማጠናከር ያስፈልጋል። በዚሁ አጋጣሚ መንግስትና ህዝብ አለንቻቸው የሆነውን የመከላከያ ኃይላችን በቀጣይነት እንደሚያጠናክሩት ያለኝን እምነትና ተስፋ መግለጽ እወዳለሁ። በመጨረሻ
በመጨረሻ የዚህ ሰራዊት አባል በመሆን ለሕገ መንግስታዊ ስርዓቱና ለኢትዮጵያ ሕዝቦች ማገልገል ክብር ነው። ለተሰጠኝ ሽልማትና ክብር ደግሜ የላቀ ምስጋናዬን እያቀረብኩ ክብር ለሰላም፣ ለፍትህና ለማህበራዊ ብልጽግና ለተሰዉ ሰማዕታት፣ ሰላም፣ ፍቅርና ልማት ለመላው ኢትዮጵያ ሕዝቦች አመሰግናለሁ።